የምስራቅ አፍሪካ ሀገራት የትራንስፎርሜሽንና ቀጠና ትስስር ኢስትሪፕ እንደ ኤሮያን አጣጠር በ2019 ነበር የተመሰረ የፕሮጀክቱ ዋነኛ አላማ በቴክኒክና ሙያ እውቀት ያለው ዜጋን ማፍራት ነው አቶ መሳይ ጥላሁን በድሬዷ ፖሊቴክኒክ ኮሌጅ የፕሮጀክቱ አስተባባሪ ተወካይ ናቸው በፕሮጀክቱ በድሬዷ ፖሊቴክኒክ ኮሌጅ እየተሰሩ ስላሉ ስራዎች ገልጸውልናል በኢትዮጵያ ውስጥ ከሚከናወኑ ሰባት ኮሌጆች የድሬዷ ፖሊቴክኒክ ኮሌጅ አንዱ ሲሆን በዚህ ፕሮጀክት ተቋሙን በሬልዌይ ሴንተር ኦፍ ኤክሰለንስ ለማድረግ በርካታ ስራዎች ታቅደው እየተከናወኑ ይገኛል ከሬልዌይ ባሻገር የኤሌክትሪካል ቴክኖሎጂዎች ና የሜካኒካል ቴክኖሎጂዎችንም በዚሁ ፕሮጀክት ሰፖርት እየተደረገ በማከናወን ላይ እንገኛለን የምስራቅ አፍሪካ ሀገራት የትራንስፎርሜሽን ና ቀጠና ትስስር ፕሮጀክት በታንዛኒያ በኬንያ ና በኢትዮጵያ ላለፉት አራት አመታት ተተግብሯል የፕሮጀክቱን አፈጻጸም የሚገመግም መድረክም በአዲስ አበባ እየተካሄደ ነው በፕሮጀክቱ በኢትዮጵያ ሰባት የቴክኒክ ሙያ ተቋማትን ወደ ልዕቀት ማከል ለማሳደግ ግንባታዎችና ማሽነሪ ጊዜዎች መከናወናቸውን የስራና ክህሎት ሚኒስትር ዴታ ዶክተር ተሻለ በሬቻ በመድረኩ አስታውቀዋል ሁሉም ተቋማት ሰፋፊ ግንባታዎችን እያካሄዱ ይገኛሉ ይሄ የተቋማቶቹን የፋሲሊቲ አቅም ወይም የኢንፍራስትራክቸር አቅም በከፍተኛ ሁኔታ የሚያሳድግ ነው ሁለተኛ አንዱ እንግዲህ ቴክኒክ ሙያ በተለይ እንደምታውቁት የተግባር ተኮር ስልጠና የሚፈልግ ነው ፕራክቲካል ትሬኒንግ የሚፈልግ ነው ለነዚህ ፕራክቲካል ትሬኒንግ የሚሆኑ በርካታ ማሽነሪዎችን በርካታ የዲጂታል መሰረተ ልማቶችን በዚህ ፕሮጀክት በመጠቀም እነዚህ እነዚህ ኮሌጆች ራሳቸውን እያበቁ ያሉበት ሁኔታ ነው ያለው የምስራቅ አፍሪካ ኢንተር ዩኒቨርሲቲ ካውንስል የምስራቅ አፍሪካ ሀገራት የቴክኒክና ሙያ ስርዓተ ትምህርትን ተመሳሳይ ለማድረግ እየተሰራ እንደሆነም ነው የምስራቅ አፍሪካ ኢንተር ዩኒቨርሲቲ ካውንስል ዋና ስራ አስፈጻሚ ፕሮፌሰር ኢድሪስ ሪያ የገለጹት እኛ የምናደርገው ድጋፍ በሶስቱ ሀገራት በ የቴክኒክና ሙያ ትምህርት ቤቶች ላይ በሚተገበረው ፕሮጀክት የአቅም ግንባታ መስጠት ነው ፖሊሲና የተለያዩ አስራሮችን እንቀርጻለን በተለይ በቴክኒክና ሙያ ስርዓተ ትምህርት የሶስቱ ሀገራት ስርዓተ ትምህርት አንድ አይነት እንዲሆን እየሰራን ነው ፕሮጀክቱን በገንዘብ የሚደግፈው የዓለም ባንክ ተወካይ ዢያንግ ሊያንግ ኢትዮጵያ ባለፉት ጊዜያት ፕሮጀክቱን ስኬታማ በማድረግ ረገድ ብዙ ስራዎች መስራቷን ገልጸው በቴክኒክና ሙያ ዘርፍ ብቁ ዜጋ ለማፍራት የሚደረገው ድጋፍ ተጠናክሮ ይቀጥላልን ብለዋል በፕሮጀክቱ ኢትዮጵያ አብዛኛውን ድርሻ ትይዛለች ለኢትዮጵያ 150 ሚሊዮን ዶላር መድበናል ከሁሉም ተቋማት ተመርቀው የሚወጡ ዜጎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል እስካሁን በፕሮጀክቱ ስኬታማ የሚባሉ ተግባራትን አከናውናለች ድጋፋችንም ተጠናክሮ ይቀጥላል የምስራቅ አፍሪካ ሀገራት በትራንስፎርሜሽን እና ቀጠናዊ ትስስር ስትሪፕ ፕሮጀክት በፈረንጆቹ 226 ይጠናቀቃል ተብሎ ይጠበቃል